سلام سلام ادمات وشاشن يي بلي يونت بلي يو اف ام بلي يو اي فكرة نيا مش كان يكرر بلا تشالو لي يو يا فالنتاينز داي سبيشال بروجرام اتشن نو زارين غري يا فكرة نيا مش كان نو سلا فكرة يا وغان فكرة نيا زران كنا انت ود ادمات وشاشن غرا برنزل كالن اسكي ان ادمات اتشن مسمر لا يال اندال لا يتنقر نو سي ادمات اتشن مال نبل كيت نو سلام انا بالالو هزو عدس عبابا نو اش ادمات اتشن زارين دمي تاوكو يا فكرة نيا مش كان نو او እንዴት ነው ፍቅረኛ አለች? አንየም አዘሷ ማታ ፍቅረኛ አለች። እስቲ አድማጫችን ትንሽ አብራራልኝ። ያው እኔ አታሉ ሷይና አታቀኝ እንዴም ወዲያት ማነገርኳት ይወንድም የሱ ቃለ መግዛት ስትመጣ አይችም እንደው ይወድርኳት አንተ። አይኑካ ነው በለኛ ባይን ይወድርካት እና ዛሬ ደፈር ብለ በፍቅረኛ ሞሽ ቀን ፍቅረን ልትነግራት ቆርጠ ነዋ። አይ ደፈር ብለ ፍቅረን ማጋራት ነው አፈቀርክ እንጂ አልሰረክ ደሞ ምላሹም አይታወቅም አይ ቶኝስ ካንተ ዲሞ ምደሰተው ደስታ አጥቼ እኔ ምለው አድማጫችን የወደድካት ልጅ ግን ስሟ ማን ነው ኤም ነው ኤም ነች እሺ ለኤም ማለት የምትፈልገው ነገር ካለ በዚህ አጋጣሚ ድሉን ብሰጥ እንዴው ልዘፈን ልስፈንላት እስኪ እንዴው ደሞ ዘላት ይችላል በደስታ በደስታ አልቻልሁትም ደሞ ዛሬ ከተናንትናው ለካስት መጪኑ ምን ይደህናም ሆኖ ልዩ ነው አድማጫችን ወደነዋል እንደው ያመሰው ይበለንና በሚቀጥለው አመት የወደድካት ልጅ አግኝተ ፍቅረ ሰምሮ የምናይበት ይሆን ዘንድ ተመኘን ይግቡ አንተ ወይ ማርያም አንተ ዛሬ ከምን ተመጣቀው? እንደነሽ? ታማ? አሎ? ምንድነው? ምንድነው? ቂጣው ነው ሳር? ይኩኝ ያስኩኝ ጋር። ያደግሽበት እንዴን ትረሻለሽ? ቂጣ? እና በቮለንቲስ ቀን ቂጣ እንዴት ነው የሚጋገረው? ምግብ ቤትም የትም ብትሄጂ ፒዛ ተብሎ እኮ ቂጣ ነው የሚቀርበው። ይኩኝ የራሳችን ናቹራል የሆነ ዋናው ሪሶርሳችን እኮ የኛ ቲማቲም ምናምን ደፍተውበት ምናምን እኮ ነው። እኔ ቆጭ ደሞ እኔን እቂጣ እናንተ ያለሽ እንጂ ቆይ ዛሬ ባንተ ዴ ነው እስ ብላክ ዴ ነው እናንተ ምንም እንዳትለኝ እንዴ ቆይ ቀም ሳጥቼ ነው እንት የምትነ መስራው ግን አንቺ የክራዳይ ማለት ነው ኬክ ሙሉ ማለት ነው የሰሙት ለሰደሰ ስታና ድጂ ባናት እሻው ምልጋገር ነው መልሽ መልሽ አንተ ከርመልሽ መልሽ እሺ እሺ እናለ እናለ አወዳድ ጊዜ ስታናት ነገር what is what is what is what እንዴ ነው ትጂ ወንድ የማኝታው እስ ታቂያልሻ ይሄ ናች ፍቅር እኮ ከጊዜ ብዛት እየቆየ እንደው ይጣፈጠኝ ዛሬ ለደርሰ ወለኛ ተፈላስ ፈሙታል መፈላስ ሶባ እንትናንሽ እንዲያው አስቀባኝና አልፈልግም እንዴ ያፈልግም እንዴ ታባቱ ታምራለሽ ምንድን ነው ማለክሽ ወንዴ ወጊታን ንጣሽ እንታጠብና እሺ ታጣጣ ኦኬ ልጋግራ ኦኬ ጤን ልጋግራ ሳበልቶች ነው ወንዴ ቂጣ በልተኝ ስለምን ሄዶ አሁን ይቅርብልኝ ቆሃል ቂጣ ነው ሰው አበሾች ነን መነሻችን ቂጣ እና በቂጣ ጀምረ ከዛ ምቀጥሉ ከተላ መጣ እኔ እኮ ጥያቄ ስላስቀየመ ሰው ሳይሆን ፍቅር ላንተ ምን እንደሆነ ነው አድማጫችን እኮ እኔስ ምን አልኩ ፍቅር ለኔ ማለት የውከብ ይረሳ ተከረ ሰው ነው ቆይ ፍቅር ላይ እንዲ ለመተረት ምን አነሳሳ አንቺ ይቅርታ አስደነገጥኩ ከቦይፍሬንዴ ከሷም ድጪ እና ዝም ብሎ ሰው ቤት ዘው ብሎ ይገባል እንዴ ምን ችግር አለው መረዳዳት እንደሆነ ባህላችን ነው የምን መረዳዳት ነው ሰው ቤት ዘው ብሎ በመግባት እንዴ እሺ ሁሌ ባመስለሽኝ አላትሽም ብለሽስ ገለገል
ሁለት አልክሪ ነበር እንዴ? ደሞ ይቻለ ምንም ያባቋ ነገር አጥፋት። እሺ ቁጭ አርግ እንጂ ቁጭ አርግ ሶፍቱ አሁን ወንድ ልጅ ነኝ ብደፈሽስ መደፈር በእኔ አልተጀመረ ብርቅ ነው አንቺ ነካ ሳያረግሽ አሁን በጋም ታክ ህግ መታቂ ከሆነ ቤት የለቀሽ ውጪ ተረጋጋ እወጣለሁ እዚህ ለመኖር አይደለም የመጣሁት ነገር ግን እኔ እዚህ ትንሽ መቆየት ላንተ ደንነት አስፈላጊ ነገር ማለቴ አሁን እዚህ ከመግባቴ በፊት ከቦይፍሬንድ ጋር ተጣልቼ ነበር እሱ ደግሞ ሲናደድ ይደበድብሻል አይደበድበኝም ነገር ግን ከኔ ጋር ያለው ማንኛውንም ወንድ አይለቅም ደግሞ እኮ ብታየው የሰማይ ስባሪ ነው የሚያክለው እንዴ ደሞ ሰፈር ውስጥ ፍቅረኛ ይላስ ብሎ ስለሰወጀ ማንንም ወንድ ቢሆን አይጠጋኝ። እሺ ባልዲኑ ተይው። እንዴ ለና ባዝም ውስጥ የደበቀ ነገር አለ እንዴ? አይ እሱ ዝም ብለሽ አትበል። አሁን ካላጣሹ ቤት እኔ ቤት ብቻ ይገባሽው ምንድን? ቤት ለመምረጥ ጊዜ አልነበረኝም። እንዴ ፍቅረኛ እኮ አንዴ ካዋረቀሽ እንት ነው የሚያመልጥ። እባክሽ እንዴ ብቻኝነት ይልርሳበት። አሁን ትወጪልኛለሽ? ውጪ። ባሎታስ ማለት ሰንታል ባክ አሁን ቤት የለቀሽ ውጪልኝ አልወጣም ምን መሰለ ፍቅረኛዬን ነው ብዬ ይዤውጣና ከቦይፍሬንድ ጋር አስተዋውቃለሁ ከዛ ከሱ ጋር ላግላለሁ ደሞ ከእስር ቤት ሲፈታ ፍቅረኛ ይዣለሁ ብዬ ሰናግረው እኔን ደፍሮ አንቺን ፍቅረኛ የሚያረግ ወንድ ካለ እናቴ ትሙት አንቀው ነገር ግን የውሸት ፍቅረኛሞች ከሆናችሁ እገለዋለሁ ብሎኛል ይሄም ያለው ምክንያት ደግሞ ማንንም ደፎን ፍቅረኛ የሚያርጉን ስለሌለ ነው አሃ እና ታዲያ ነው ተማሪን ብየሻለ በላሁን በደንብ ስማ እሱ ነው ፍቅረኛዬ ብዬ ይዤ ካልወጣ ብዙ ሰዎች ይጎዳሉ ማንንም ይጎዳ እና እኔ በሰው ዳፋ ምን አገብ ከፈለክሽ አንቺ ሙጭ ፍቅረኛዬ እንደሚወደኝ አቃል እኔንም እኔ የምፈልጋቸውንም ሰዎች አይነካ እናቴ ትሙት ካለ ደሞ አለ ነው ቃሉን ይጠብቃል በዛ ላይ አሁን እንደዚህ ስመጣ ፍቅረኛ ጋር ይልኩኝ ነው ብዬ እየተከተለኝ ነበር አሁን ትቼ ከወጣ በራስ ላይ ሞት ፈረድክ ማለት ነው ችግር የለው አሁን ቤት ይልቀሽ ልጅ ልጅ ሄሎ ፍቅረኛሽ? ና እንዴ ነው? ካንተ ሌላ ሌላ ሰው አለ? ወይስ ለኔ እንጠመጣል? ሄሎ ፍቅረኛሽ? አው ይሄ ሴንት ይታያል? ታማኝና ለኔ ታዛዥ ነው ወደ ላኩት ወር ሁሉ ይገባል እና አንድ አጭር ጥያቄ ብቻ ልጠይቅ ልጅ ልጅ ፍቅረኛህ ነች አይደለችም እባክህ እኔ እበላሽ ባል እኮ እዚህ አስተማሪ ነው ምን ልክ አስተማሪ ነው ትውልድ ለመቀረጽ ነው እባክህ ቶይ በፈጠራ ነው ቶይ ምን ያስቀባጥራል የጠየቅኩን ብቻ መልስ እሺ እሺ ሰይፉን ወደ ሰገባው መልስና በተረጋጋ መንፈስ እናወራለን ያማል ሰላምን ሰይፍ ነው የምታወራው ለኩላንታቹ ይመስላል ለኔ እኮ ሰይፍ ነው ፋክቶኝ ጥያቄ እች ልጅ ፍቅረኛ ነች አይደለችም ማን ነው የምትለው ማማት በለ ከሷ ሌላ ዝት ሰታለ ነች ፍቅረኛ ነች በቃ ብዙ ድል ሰጠው ካልተጠቀምክበትም ስሚ ደግሞ ውሸትሽን ይሁንና እሱ ጓደኛሽ ባይሆን እኔ ገለዋለሁ ስማ ደግሞ እኔ አድማስን ማንንም አታለኝ እኔ ላይ ድራማና ቲያትር እየሰራ ከሆነ ያኔ እኔ አንተን አርግ ገለዋለሁ እሺ የኛ ወንዳወድ አንቺ ልጅ ግን ምን አደረግሽ አርፌ ቤቴ በተቀመጥኩበት ቤቴ ድረስ መላከሙት ይዘሽብኝ ትመጫለሽ
بلعون النيت وديت خاني من قبل كفلك قبل تثنى بقول أقول لما يدرس بمانين يوم نكرت تيجي كير اللو براس لي موت فرط كمالك إيش يقول ده يعني سو كان لبسي لك بيتون دخل إذا استلعى لك متى I'm going to go to the house. Okay.
أنت؟ يك كم يوم تيان كشف بشرت على بندى؟ مدنى؟ تاني يعني؟ عايش؟ كن دكاماني مرة با. بلون فتاة يا كاتشوت يمير فو ديك لابا دموكو يونت اندوش بنون راسو انا لا؟ اي مسلم مننا؟ تروت اندوش ايو تانا؟ عايش؟ سوي سنبال فكراني من نايباتي سدستاني سميت واسطال فكر براسو يلبكو ينتو يلبكو ينتو بلون كسيالة بمنا مدمت فكر لك اسكسار هيمي غابتني اوكا أنت أسر جيزي فكر فكر مثله سلا فكر من تاق على أها ها فكر أنتي بنغريش مسلم ما يقبلش أو من اللي يكون عليه. بلا منيت. يوم مجازا وقال. إيش ميت؟
አንቺ ከገዛለሽ አንደምር እንደምታል ምንም ወንዲ ለሁለት ሳምንት ብቻ ነው የሚሄደው እመለሳለሁ አልኩ አይደል አብዬ አንቺ ሊልሽበት እንዴ እሷ ሀገር ሰው ቆይ በዛ ላይ መምር ከማን ጋር ገባባሉ ይሄ ቤት አንቺ ሊልሽበት ሆነ አቃለሁ አቃለሁ እኔ ማለት ግን ጓደኛዬ ለኔ ስትል ያልሆነችው ነገር የለም የስልኳ ጊዜ ድግድ እጅ መገኘት አለብኝ ደግሞ አሜሪካ አይደለም እዚህ ጅማ ነው እና ታዲያ ጅማ ከሆነ አንድ ቀን ሁለት ቀን ሲቀረው አትሄጂም እሱስ ቢሆን ለኔ ደስ ይለኛል እኮ ግን አንደኛ ሚዛ አድርጋ ስለመረጠችኝ የግድ ይጄ ነገሮች ማስተካከል አለብኝ። አታቁርፋ። አንቺ አናፈቅሽም ማለት ነው። እንዴ እንዴ የዛሬ ለሳምንት ምን ጉድ ተቀለ? አላውቅ። የፍቅረኛ ሙሽቀን ምን ዋጋ አለው? ምን ዋጋ አለው? የፍቅረኛ ሙሽቀን ነው ላንተ ዋጋ የለም? አይ ያልተዘጋጀሁበት የፍቅረኛ ሙሽቀን ነው። እንደውም እንዴ በአሁኑ ከኔ ምንም የፍቅር ስጦታ እንዳጠብቅ ካንተ ግን ቆንጆ የፍቅር ስጦታ ጠብቃለሁ አብይ ካንቺ ጋር የማሳልፈው ያንዳንዱ የፍቅር ቀን ያከበርኩ እንዳለው ነው ሰማ አንዲት ቀን ብቻ ተለይታ የፍቅር ቀናት በያላከብር በእውነተኛ ፍቅር የተሳሰሩ ያንዳንዱን ቀን የፍቅር ቀን ነው ብሎ ማሰብ ይችላል በግድ ልክ ነው እንዴ ግን በአለም ላይ ያሉ ፍቅረኛሞች ያቺ ልዩ ቀን የፍቅር ቀን አድርገው ማክበራቸው ራሱ ለይታ ያደርጋት እሱስ ልክ ነው አንተ እኔ እዚህ እንደፍ ስለፈልኩልሽ ምን ያሰብክ ነው ስለፍቅርና ስለፍቅር ቫላንታይንስ ዴይ ስለሆነ ነው አይደል እና እኔና አብ እንዴት ልታውቁን ታቀድሽ ማውቃለሁ ገርምሽ እኔና አብ የተዋወቅ ነው በሙዝ ልጣ እና ምን ይጣበስ ስሚ አንዴ አንዱ ሙዝ በልቶ ልጣጭ ነው ከኋላ ተከትዬው አንስቼ አባቱ እቃ ጥላል ስለው ሳቀብኝ ባይስ ከበ ነበር የሚገርመው አላስጨረሽኝ ታሪክ ስላልጣመኝ አይመስልም ከዛ ወሰደው አለ ምን ያነሰውኝና ጋርቤጅስ ስጥል ለካ ከርቀት አቢ ታይ እና እሷም ሳቀችኩ በተለየ ፈገግታ እና በዛው ተጣበሳችሁ ሙዝል ተጣበሰ እና ይሄው በፍቅር አብረን ይመረ የሚገርም ነው ወቀባችሁ ግን አልገጠመም ማለት በዚህ በተወደደች ለት በጉያ ስር መኖር ነበርባት በኮኮ ባላ በፍቅረኛሽ ቆንም ማለት እኔ ማምና በፍቅርና በፍቅር ብቻ
ግን አንድ ታየልች ትችላለህ ስካው ስታስተውቅኝ የነበሩት ሁሉ ጓደኞች ናቸው አው ታዲያ አንዳቸው መቆሚውን ስለፍጠኛሽ አላነሱ አው ካንተ ከመርጥ ጓደኛዬ በስተቀር ማንንም ስለሱም ያቀል እሷን ደሞ አመሻሽ ላይ አስተውቀሃል እንዴ ጓደኞች ሆነ እኔስ ለማስደስተኝ ወይም ደሞ የሱናዝ መባሪ መጥነኛል ብዬስ ለማላስብ ከማንም ጋር አላስተውቀው ደሞ አኔ በፈለኩት ቦታ እንጂ እሱ በፈለገው ቦታ አገኘኝ ይሄ እኮ ሌላ ራስ ወዳድ ነው አላቅም ብቻዬን መሆን አልፈልግም ያኔም ለው ሰው እስከማገኝ ድረስ ከማንም ጋር ሆነ እስከዛው ግን ለማንም ምንም ማሳወቅ አልፈልግም ይሄ ጤነኛ ሆነ እስቲ አስቢ የሌሎቹ ሲወጡ ጣፋ እንዴ አንቺን ተስፋ አድርጎ የሚቀመጡት አያሳዝኑሽም አስከድጃቸው አይደለም ታሪያኔ ምን አገባኝ እሺ ታዩ ምን አንተንም እንደነሱ ማረግ መስሎ አረ በጭራሽ እያስተዋወቅሽኝ አይደል እንዴ በደንብ ነው ልክ ብለሽ አሁንስ ትንሽ ለኔ ያለ አመለካከት አልተቀየረም በጭራሽ ማለት አውሬ መስዬ ነው እንዴ ምታየ አዎ እየሰደብከኝ ነው ሁሉ ነገር እንነጥቀሽኝ ባዶ አረክሽኝ እኮ ራስነ ራስን ስለምትወድ ባዶ ይሆንከው አምንበታለሁ ስለምትለው ፍቅር እንኳን ምንም አታውቅ እ ወይውቲ ብዙ ወንዶች ገብተው ጎርተውናል በርግጥ ላንተ ያለኝ እና ያለ ስሜት ለነሱ አልነበረኝ ቢኖር ኑሮስ ብዬ ግን ሳስበው ያስፈራኛል ታውቅ ከሚባለው አቃለሁ ግን እርግጠኛ መሆን ፈልጋለሁ አትስኪ ሞት ካልሆነ በስተቀር ካንቺ እኔ እወዳለሁ ባዶነቴን አስረስተህ ሙሉ ያደረከኝ አንተን ካፈቀርኩ በኋላ ይኸውልሻል ሰው ደካማ ለስተት ፈጣን እኔ ደግሞ አንድ ነገር አውቃለሁ ፍቅር ደካማ ኃይል ነው ማለት አፈቅርሻለሁ እኔም አፈቅራለሁ አንድ ነገር ቃል እንድትገባልኝ እፈልጋለሁ የምችለውን ከማድረግ ሁሌም ሆነች ከማል ቢጠገኝ ሁሌም ሰውዬ አንተ ምንድነው በየደቂቃው የሚያፈዝህ ስማኝ አሁን በደንብ ልትገባ ፍቅረኛዬ ምንም እርግጠኛ ይሆን አይመስልም ስለዚህ እሱ በደንብ በኔና ባንተ ፍቅር እርግጠኛ እንዲሆን ግጥም አድርገህ ካንፈርንስ ሳመኝ አዎ ሳመኝ እንዴ መሳመሳም ሰውዬ የምናገረው አማርኛ መሰለኝ ሳመኝ እሺ ምንሽ ነው ስምሽ ግንባሬን ሰውን ለማስቀናት ፍቅረኛሞች እንደሆነ እርግጠኛ እንዲሆን ምን ይነም ትስመኝ አላረገው ምን ማለት ነው እግዚአብሔር መሐላችን ምስክርነት በቆመበት ስፍራ ቅርቀን ቃል የገባውላት የሞዳት የማፍቃት ፍቅረኛ ልጅ አብደሃል ራስን ወደ ሞት ትመራለህ ሰው ተጨቆ እንኳን ራሱን ያጠፋል እንዴ እንኳን ለሚወዱትና ለሚያፈቅሩት ሰው ይቅርና እስካሁን ለተንበጨበጭኩት እንኳን ይበቃል ወዴት ነው የምትሄደው ወዴት ነው የምትሄደው ወደ ደሳሳ ጎጆ ለፍቅር ከሞትኩም ልሙት ና አንተ ሞክ በቃ ና እገልሃለሁ እገልሃለሁ ደውለሽ ነበር? አዎ ደውዬ ነበር። ሰርፕራይዝ ላደርግ ስለፈለኩ ነው።
ደግሞ ትልቅ ስጦታ ስለሰጠኝ አመሰግናለሁ። የውዱ ፈተና የውዱ ነገር ለኔ ነው አይደለም በፍጹም አይደለም አቢ ትክክል አይደለሽ ተረጋጋ ትያየሽ ነው እንዴት እንደተጠላላትኩ ምንድነው ይሄ በቃ ተይ አይደለም ወንድም ይሄ አንተ ከልቤ ሰጠኝ ፍቅር ስጦታ ነው ወንድም ቀሪ ዘመኔን ካንተ ጋር ብኖር ደስ ይለኛል ታገባኛለህ ይሁን አይሆንም ብለሽ ዘላለም እንጽጽታለሁ ከማንም እና ከማንም ጋር ፍቅሽ ስለምን ምጣለ በጣም ህይወት የውሳኔዎቻችን ውጤት ነች። የሰው ልጅ በህይወት ሲኖር ተፈትሎ እንደተሰራ ሸማ በሶስት ክሮች ይወደራል። እምነት፣ ተስፋና ፍቅር። ፍቅሩን ሲያጣ፣ እምነቱን ሲበላ፣ ተስፋው ሲጨልም የሚያመጣው ጨለማን ይሆናል። እንዲህ ይሆናል ብዬ አስቤም አልሜም አላውቅም። ሞቴን እንኳን ፈልጌው እንዳላጣው የሚገለኝ ነገር ራሱ ምርጫ ሆኖብኛል። ለካስ መኖር ማለት ተስፋ ነው። ለካስ መኖር ማለት እምነት ነው። ለካስ ዘላለማዊ እስትንፋስ ማለት ፍቅር ነው። በጣም ወዳት ነበር። ሳልሳሳ ሙሉ ለሙሉ እምነትና ተስፋዬን እሷ ላይ ጣልኳቸው። ህይወቴ በደስታ ተመላ። ልክ እንደሚፈነዱ የጋርደን አበቦች በፊሽታ ፈነደቁ። እንዴት ደስ እንዳለኝ። ደረጃ አርከቱን እኮ ሰጥቶኝ ከዚህ በኋላ ያለሽ የድርጅቱ ጀነራል ማናጀር ነው ይልሻል። በፈለግሽው ቀን መጋባት እንችላለን ማለት ነው። የቱ ጋር እንዴ? ሲሆነሽ ነው ነይ። የኔ ማር እንዴት ደስ እንዳለኝ ልነግርሽ አልችልም። በቃ አሁን እኮ የድርጅቱ ጀነራል ማናጀር ሆንኩኝ። በቃ ያ ስናስባቸው የነበሩት ነገሮች ሁሉ መኖር እንችላለን ማለት ነው። ቅዳችን በቃ በጣም ነው ደስ ያለኝ። በቃ አንቺ ደስ አላለሽ እንዴ? ቆይ ምንድነው ፊትሽ ግን ልክ አይደለም። ተረብሸሻል እንዴ? ግራና ደብሮሻል እንዴ? እንዴት እንደምጀምርልን አላቅ። ግን በቃ አንድ ጋባ ብለህ ያደረክልኝ ቀለበት ለመልስ ነው የመጣሁት።
እየቀለሽ መሆን አለበት ይሁን እኮ ነኝ ራሳሽ እንዴ ውድ ፍቅረኛሽ አውቃለሁ ግን እኔ ያስመሰሉ መኖር ሰልችቶኛል እንቺ ምርሽ ነው እንዴ ስለምን ማስመሰል ለምታወሪ ገና ለገና ካንተ ጋር ጥሩ ህይወት ይኖረኛል ብዬ ራሴ እንደብቅ መኖር አልፈልግም እኔ ራሴ የሆነ ፍላጎት የራሴ የሆነ ልባል እኔ ማር ዛሬ ግን በጤናሽ ነው ማለት እኔና አንቺ እኮ በጣም በቃ በጣም እኮ ነው የምንዋደደው አይ አንተ እኔን ትወደኛለህ እኔ ግን አንተን አልወደ እስካሁንም ካንተ ጋር አብሬ ሆንኩት በጓደኞቼና በቤተሰቦቼ ጫና እንጂ እኔ አንተን ወድጄ አይደለም ቆይ እስከ ዛሬ ድረስ እንጋባ እያልሽ ስጨቀጭቅኝ የነበረው ምንድን ነው ታዲያ ምናልባት ባገባህ ፍላጎት የመጡ ያንተ መሆን መስሎኝ ነበር ነገር ግን አሽታይን ይሄን ቀለበት ካደረከኝ ቀን አንስቶ የቀን ግዘት የገሃነም ሰዓት ነው የሆነብኝ እኔማ ምንድን ነው የተፈጠረው ቆይ ምንድን ነው ማለት ጥፋቴን ንገረኝ እሺ ምንድን ነው ያጠፋሁት ያንተ ጥፋት አይደለም በቃ ተፈጥሮ ይጻፈችልን እውነት ነው ምንም እኮ ሊገባኝ አልቻለም። ቆይ ሳር ቅጠሉ እንኳን የሚቀናብን ፍቅረኛሞች አይደለን እንዴ? ምንድነው ቢያንስ ስተቴ ማወቅ የለብኝ? እዩ አንተ በጣም ጥሩ ሰው ነህ። በሰለ ጥሩ አፍቃሪ ነህ። ለዚህም ነው የሊና ፍርድን መቆቃም ሲያክተኝ ይሄን መራራው ነጥጂ ይመጣውት። አስናለኝ ነው ዝም ብላ ቀለበት ኖሮራልኝ ሄደች ምን እንደተፈጠረ ምን እንደሆነ እንኳን አላውቅም ፋክ ጓደኛ በቅዠት ውስጥ ነው በህልም ውስጥ ነው በለኝ እስቲ ይቅርታ አቶ ይሁን እኔ እንኳን መደውሎት ከጋርና ሰሬል ስቴት ነው ኦ ይቅርታ ሌላ ሰው መስለኝ ነው እና ምን ልርዳ እንደሚታወቀው የመጀመሪያ ክፍያ ከከፈሉ በኋላ ቀሪውን በአንድ አመት ከስድስት ወር ከፍሎ ለማጠናቀቅ ነበር ወለ ይገቡ ቢሆንም ያ በየወሩ ሊከፈል አልቻለም በአጠቃላይ ምናልባት አጠናቀው ይከፍላሉ ብለን ተስፋ ብናደርግም ይሄም ሊሆን አልቻለም ስለዚህ አሁን ያለው የጊዜ ገደብ ተጠናቋል ምን ማለት ነው ደሞ ይሄ ለጮኛዬ ምን ለጮኛዬ ለቀድሞ ጮኛዬ ልበል እንጂ ለሷ እየሰጣዋት በየወሩ እየመጣች እየከፈለች አልነበር እንዴ እንደውም በዚህ ወር እንደሚያልቅም አውቃለሁ አዝናለሁ አተዩን እኛ ጋር ምንም አይነት ሰው መጥቶ ገቢ አርጎ ያቀም ብራቮ ከው
ያዝ። አሁን ደግሞ ያንተ ተራ ነው። እሺ ደውለት። እሺ። ሄሎ ዩን እኔ ነኝ አዱኛ። እሺ አቤት። ማዘርን ምን ማዘር ምን ትንሽ አመም እንደ ታመመች ማውቃለሁ። ድብብቆሽ አያስፈልግም። አሁን እነቱን ንገረኝ። ማዘር ደክመዋል። አዛንሽ የም ድርሶ አዛኝ ቅብ ያንጓሽ መሆን ነው። ዋናው እኔ እሱ መበቀሌ ነው። እሱም እንደሰራልኝ እኔም ደና አድርጌ ተበቀልኩት። በቀል ይሉሃል እንደዚህ ነው። አንተ እስካሁን እዚህ ነው ያለው? ራስን አታጠፋ። ማን አለክ እዴ? ፍቅረኛ አይለች? ያን ሁሉ መስዋዕትነት የከፈልክላት? ተው ተው፣ የቤቱን ተው፣ የቤቱን ተው። ያን ሁሉ ነገር አድርገህላት፣ ከዛ አስተምርሃት፣ ምን ብለሃት፣ ያን ሁሉ መስዋዕትነት ከከፈልክ በኋላ ትታት ሄዳለች? በዛ ላይ ደግሞ እናትህ አለች ያሳደገች፣ ያለ አባት ያሳደገች። እኔ አንተም ብሆን ራሴን አጠፋለሁ። እንዴ ምን አይነት ሰው ነህ? እረ ራስን አጥፋ። አይዞ፣ ተስፋ አትቁረጥ። ይህም ቀን ያልፍና ነገ ይህም አለፈ ብለህ የምታወራበት ቀን ይመጣል። እና ማዘን የለብህም። ነገ እኮ አዲስ ቀን ነው። ተጽናና። አንተ እንዳሰማው እንደ ነገ አዲስ ቀን ነው ነገ ሌላ ቀን ነው ይልሃል እንዴ? ምን ለማለት ፈልጎ ነው? ነገም በደል አለ፣ ነገም መበደል አለብህ እያለ እኮ ነው። ይሄን በደልማ ማምለጥ አለብህ። በሞት ነው ማምለጥ የምችለው። እኔ አንተም ብሆን ራሴን ነው ማጠፋው። በገመድ በመርዝ በመኪና በቃ የሆነ ገደል ውስጥ ገብተህ ራስን ማጥፋት አለብህ። ራስን አጥፋ። እሺ ምን እንደሚሰማው ነው? ደህና ነኝ እኮ። ደህና ነኝ ደህና ነኝ። እንዴ ደህና ነኝ ለኛ እንዴ ያመመኩ ነው? እንዴ ቆይ ቆይ እንዴ ነው እንደዚህ መጨናነቅ? እንዴ ለምን ነው ማልጨነቀው? በቃ በሞት ነው ሌላ ምን ይፈጠራል ብለሽ ወጣት ሻውን የተናገርካትን ሁለተኛ እንደዚህ ትንላልሰማ። አንተ ብትሞት እኔ ምን እንደምሆን አስበህ ታውቃለህ? እንደምወድ ስለምታውቅ ነው እንደዚህ የምታስጨንቀኝ ደግሞ? አይደለም እኮ ፍቅር፣ ደግሞ ይቅርታ። ላናድሽ ፈልጌ ነው እንጂ የት መሄጃ አለኝ ብለሽ ነው? አንቺን ጥዬሽማ የትም አልሄድም። እንደሱ ነው የሚሻለው። ፍቅር ግን አያደርገውና ግን የምር ብሞት ምንድን ነው የምታደርጊው? አፈር ብላሽ ስለ ሞት አታወራ እያልኩ ስለ ሞት ታወራለህ አይደለ? አንቺም እኮ ስለ ሞት አታወራ እያልሽ ቀድመሽ እኮ አፈር አበላሽ። የምር ይሁን የምር እንጣላለን። እሺ እኔ ፍቅር እሺ ስቀልድሽ ነው። ስትይሽ ምን አይተም አልሄድም። አንቺን ጥዬ የት መሄጃ አለኝ ብለሽ ነው? ሁለተኛ እንደዚህ ስትይ እንዳልሰማው። አንቺ እኮ እናቴ ነሽ፣ እህቴ ነሽ፣ ሁሉ ነገር እኮ ነሽ። ያላንቺ ማን አለኝ? የተስፋው ቀለበት ሰፍቶ ከወለቀ፣ የፍቅር ሸማችን ተከፍሎ ካለቀ፣ እምነት ካከሰረሽ አንቺኑ ማለቴ፣ ክፍያ ከሆነሽ ለፍቅርሽ መሞቴ፣ መልስ እንኳን ባላገኝ መሄድሽ ባይገባኝ፣ ከመቃብር በላይ እሱ ነው የጎዳኝ።
አልቻለም። ስልኩ ይጠራል ግን አያነሳም። ፕሊስ ሜድበታል ስራዬን ጨርሻለሁ። አዎ ጨርሳል። በጣም አመሰግናለሁ። በቃ እንግዲህ ቅናችሁ። እሺ ቴንክ ዩ። እሺ ቴክስቱንም አይመለስም። ደህና አድርጌ ነው ያበሸኩት። እሷም ናኔ ላይ የሰራውን አፕሪል ዘፈን እኔ በእጥፍ አድርጌ መለስኩለት። ያንቺ ግን በጣም ተጋነዋል። እትዬ ራሱ በውሸት እንደገደልሻት ብትሰማ ምን ትላለች? አንተ መናገር ካልፈለክ ማን ይነግራቸዋል? ደግሞ ያንቺ በዛ ነው ያልከኝ? እሷም ናኔ የሰራውን ትዝ አይልህም? እኔ ላይ የመኪና አደጋ ደርሶበት ሆስፒታል ገብቷል ብለውኝ፣ በህይወትና በሞት መካከል ነው ብለውኝ ልቤ ቀጥ ልትላል ነበረ። ታዲያ ያኔ ሳምንት ሙሉ አክርፈሽ ሁለተኛ እንደዚህ አላደርግም ብሏል እንዴ ታደርቃችሁ? በቃ እኔ ማምና የተሰማኝን ስሜት እንዲያውቀው ብዬ አመቱ ሙሉ ሳቀደበት ከረምኳ። ካሁን በኋላ እሱም ከዚህ በኋላ ስሜቱን ስለሚያውቃት እሱም አርፎ ይቀመጣል። ካሁን በኋላ አፕሪል ዘፈን የምትባለዋን ነገር አይሞክራት። የተስፋው ቀለበት ሰፍቶ ከወለቀ፣ የፍቅር ሸማችን ተከፍሎ ካለቀ፣ እምነት ካከሰረሽ አንቺኑ ማለቴ፣ ክፍያ ከሆነሽ ለፍቅርሽ መሞቴ፣ መልስ እንኳን ባላገኝ መሄድሽ ባይገባኝ፣ ከመቃብር በላይ እሱ ነው የጎዳኝ። ሰላም ሰላም አድማጮቻችን፣ ይህ በልዩነት በልዩ ኤፍኤም በልዩዋ የፍቅረኛሞች ቀን እየቀረበላችሁ ያለው ልዩ የቫላንታይንስ ዴይ ስፔሻል ፕሮግራማችን ነው። ዛሬ እንግዲህ የፍቅረኛሞች ቀን ነው። ስለ ፍቅር እያወጋን ፍቅርን እየዘራን ከናንተ ውድ አድማጮቻችን ጋር አብረን ዘልቃለን። እስኪ አንድ አድማጫችን መስመር ላይ ይያል እንዳለ እየተነገረን ነው። እስኪ አድማጫችን ማን እንበል? ከየት ነው? ሰላሙን ባላሎ ህዙ አዲስ አበባ ነው። እሺ አድማጫችን፣ ዛሬ እንደሚታወቀው የፍቅረኛሞች ቀን ነው። አዎ አዎ። እንዴት ነው ፍቅረኛ አለች? አንየም አሰሷ ማታ ፍቅረኛ አለች። እስቲ አድማጫችን ትንሽ አብራራልኝ። ያው እኔ አታለሁ ሷን አታቀኝም እንዴም ውዲያት ማን ነገርኳት። ዮንዲም የሱ ቃለ መግዛት ስትመጣ እቺን እንደው ይወድርኳት አንተ። አይኑካ ነው በለኛ ባይ ነው ይወድርካት። እና ዛሬ ደፈር ብለ በፍቅረኛ ሞሽቀን ፍቅር ልትነግራት ቆርጠ ነው? አይ ደፈር ብለ ፍቅርን ማጋራት ነው። አፈቀርክ እንጂ አልሰረክ። ደሞ ምላሹም አይታወቅም። አይ ቶኝ እስኪ አንተ ደሞ ምደሰተው ደስታ አጥቼ። እኔ ምለው አድማጫችን የወደድካት ልጅ ግን ስሟ ማን ነው? ኤም ነው። ኤም ነች። እሺ ለኤም ማለት የምትፈልገው ነገር ካለ በዚህ አጋጣሚ ድሉን ብሰጥህ። እንዴው ልዘፈን ልስፈንላት እስኪ እንዴው ደሞ ዘላት ይችላል። በደስታ በደስታ አንቺ
ልዩነው ልዩነው አድማጫችን ወደነዋል እንደው ያመሰው ይበለንና በሚቀጥለው አመት የወደድካት ልጅ አግኝተ ፍቅረ ሳምሮ የምናይበት ይሆን ዘንድ ተመኘን። ይግቡ አንተ ኦ ወይ ማርያም አንተ ታሳለህ ከምን ነው ተወቀው እንዴንሽ ባና ቀይ ምሳጥቼ ነው እንት የምትነ መሳለው ግን ያቺ የክራዳይ ማለት ከቆሎ ማለት ያለ የሰውት ለሰደሰ ስታና ድጂ በናት እሻው ምን ሊጋገር ነው መልሽ አንድ ሰዓት ቀር መልሽ እሺ አወዳድ ጊዜ አይናት ነገር ወንት ይስወት ሰወት ሰወት እንዴ ነው ተጂ ወንት የምንይታው እስ ታቂያልሻ ይሄን አንቺ ፍቅር እኮ ከጊዜ ብዛት እየቆየ እንደው እየጣፈጠ ዛሬ ላይ ደርሰ ወለኛ ተፈላስ ከመጣል መፈላስ ሶባ እንዲያው ቀባኝና አልፈልግም እንዲያው እንዲታባቱ ታምራለሽ ምንድን ነው ማለክሽ እንዲያው ጌታን ጣሽን ተጠሩና እሺ ታጣጣ ኦኬ ለጋግራ ኦኬ ጤን ለጋግራ ሳበልቶች ነው ወዲ ቂጣ በልተን ስለምን ሄዶ አሁን ይቅርብ ነው በኋላ ቂጣ ነው ሰው አበሾች ነን መነሻችን ቂጣ እና በቂጣ ጀምረ ከዛ የሚቀጥለው ቀጣ መጣ እኔ እኮ ጥያቄ ስላስቀየመ ሰው ሳይሆን ፍቅር ላንተ ምን እንደሆነ ነው አድማጫችን ቆይ ፍቅር ላይ እንዲ ለመተረት ምን አነሳሳ? እዚህ እኮ ነው ዮጋን አንተ እዚህ አንቺ እሺ የቆቁበት እና ዝም ብሎ ሰው ቤት ዘው ብሎ ይገባል እንዴ? ምን ችግር አለው? መረዳዳት እንደሆነ ባህላችን ነው። ይሄ ምን መረዳዳት ነው? ሰው ቤት ዘው ብሎ በመግባት እንዴ? እሺው ሌባ መስለሽኝ አናትሽን ብለሽስ? ገለገል ሁለት አልክሪ ነበር እንዴ? ደሞ ይቻለ ምን የሚያጓጓ ነገር አላት? እሺ ቁጭ አድርጊ እንጂ ቁጭ አድርጊ ሰውቱ ወንድ ልጅ ነኝ ብደፍርሽስ? መደፈር በእኔ አልተጀመረ ብርቅ ነው። አንቺ ነካ ሳያረግሽክ አሁን በህጋም ነክ ህግ ብታውቂ ከሆነ ቤት የለቀሽ ውጭ። ተረጋጋ እወጣላለሁ። እዚህ ለመኖር አይደለም የመጣሁት፣ ነገር ግን እኔ እዚህ ትንሽ መቆየት ለአንተ ደህንነት አስፈላጊ ነገር ነው። ማለቴ አሁን እዚህ ከመግባቴ በፊት ከቦይፍሬንድ ጋር ተጣልቼ ነበር። እሱ ደግሞ ሲናደድ ይደበድብሻል? አአ አይደበድበኝ። ነገር ግን ከኔ ጋር ያለው ማንኛውንም ወንድ አይለቅም። ደግሞ እኮ ብታየው የሰማይ ስባሪ ነው የሚያክለው። እንዴ ደግሞ ሰፈር ውስጥ ፍቅረኛ ይናስ ብሎ ስለሰወጀ ማንንም ወንድ ቢሆን አይጠጋኝም። እሺ ባልዲኑ ተይዋ። እንዴ ምነው ባዝም ውስጥ የደበቀው ነገር አለ እንዴ? አይ እሱ ዝም ብለሽ አትበል። አሁን ካላጣሹ ቤት እኔ ቤት ብቻ የገባሽው ምንድን? ቤት ለመምረጥ ጊዜ አልነበረኝም። እንዴ ፍቅረኛዬ እኮ አንዴ ከዋረቀሽ እንትን ነው የሚያመልጥ። እባክሽ ቤት ብቸኝነት ይልርሳበት። አሁን ትወጪልኛለሽ? ውጪ
ባሎታስ ማለት ሰንታል ባክ አሁን ቤት ይለቀሽውጭልኝ አልወጣም ምን መሰለ ፍቅረኛዬ ነው ብዬ ይጂውጣና ኮይ ፍሬንድ ጋር አስተዋውቃለሁ ከዛ ከሱ ገላግላለሁ ደሞ ከእስር ቤት ሲፈታ ፍቅረኛዬ ይጃለው ብዬ ሰናግረው እኔን ደፍሮ አንቺን ፍቅረኛ የሚያረግ ወንድ ካለ እናቴ ትሙት አልነካው ነገር ግን የውሸት ፍቅረኛሞች ከሆናችሁ እገለዋለሁ ብሎኛል ይሄም ያለው ምክንያት ደሞ ማንንም ደፍሮኝ ፍቅረኛ የሚያረግ ወንድ ስለሌለ ነው አሃ እናታ ደኔ ሞታ ማሪን ብየሻለሁ በላሁን በደም በሰማይ እሱ ነው ፍቅረኛዬ ብዬ ይዤ ካልወጣው ብዙ ሰዎች ይጎዳሉ ማንንም ይጎዳ እና ነው በሰው ዳፋ ምናገብ ከፈለክሽ አንቺ ሙጪ ፍቅረኛዬ እንደሚወደኝ አቃለሁ እኔንም እኔ የምፈልጋቸውንም ሰዎች አይነካ እናቴ ትሙት ካለ ደሞ አለ ነው ቃሉን ይጠብቃል በዛ ላይ አሁን እንደዚህ ስመጣ ፍቅረኛዬ ጋር ይልኩኝ ነው ብዬ እየተከተለኝ ነበር አሁን ትጄ ከወጣ በራስ ላይ ሞት ፈረድክ ማለት ነው ችግር የለው አሁን ቤት ይለቀሽልኝ ነው እንጂ ነው ፍቅረኛሽ? ና እኔ ነው አንተ ሌላ ላይ ያሰው አለ ወይስ ለኔ ልምጣ? ይሄን ጥታያት ታማኝና ለኔ ታዛዥ ነው ወደላኩት ወር ሁሉ ይገባል እና አንድ አጭር ጥያቄ ብቻ ልጠይቅ እቺ ልጅ ፍቅረኛህ ነች አይደለችም እባክህ እኔ እበላሽ ባል እኮ እዚህ አስተማሪ ነኝ አስተማሪ ነኝ ምን ልክ አስተማሪ ነኝ ትውልድ ነው መቀርጽ ነው እባክህ ቶይ ቶይ በፈጠራ ብለህ ቶይ ምን ያስቀባጥራል የጠየቅኩን ብቻ መልስ እሺ እሺ ሰይፉን ወደ ሰገባው መልስና በተረጋጋ መንፈስ እናወራለን ያማል ሰላምን ሰይፍ ነው የምታወራው የኩላን ተጁብ ይመስላል ለኔ እኮ ሰይፍ ነው ባክቶኝ ጥያቄ እቺ ልጅ ፍቅረኛ ነች አይደለችም ማን ነው የምትለው ማማት በለኝ ከሷ ሌላ ዝሰት አለ ነች ፍቅረኛ ነች በቃ ብዙ ድል ሰጠው ካልተጠቀምክበትም ስሚ ደግሞ ውሸትሽን ይሁንና እሱ ጓደኛሽ ባይሆን እኔ ገለዋለሁ ስማ ደግሞ እኔ አድማስን ማንንም አታለኝ እኔ ላይ ድራማና ቲያትር እየሰራ ከሆነ ያኔ እኔ አንተን አርግ ገለዋለሁ እሺ የኛ ወንዳወድ አንቺ ልጅ ግን ምን አደረግሽ አረፌ ቤቴ በተቀመጥኩበት ቤቴ ድረስ መላከሙት ይዘሽብኝ ትመጫለሽ በላውን እንዴ ወዴት ሆኔ ምን አገባኝ ከፈለክ ገብተተኛ በኋላ ግን ለሚደርስብ ማንኛውም ነገር ተጠያቂ አይደለም በራስ ላይ ሞት ፈረድክ ማለት ነው እሺ ቆይ ቢያንስ እንኳን ልብስ ይልቀል ቤቱን ይልቀል እዚህ ጥላለህ ቁጭ መጥቶ የኛው እንደውን መጣ እሻን ወዴት ነው ምን ይል እኔ ሄዳለሁ አንተ ደግሞ እንደውሻ ትከተለኛለህ እንዴ የኔ ሲወት የኔ ስኑሮ ለጊዜው ከአገልግሎት መስጫ ከለሉ እጪ ነው አሁን አንተ ስለኔ ምንም የሚያገባህ ነገር የለም አንድና አንድ የምትለው ነገር ቢሆን ፍቅረኛዬ ናት እኔ እኮ የምወዳትና የማፈቅራት ፍቅረኛ አለችኝ ብዬሻለሁ ለምን አትረጂኝ ፍቅረኛ አለችኝ ከምር ግን ትወዳታለህ አረ እባክሽ እጅግ በጣም ነው የምወዳት በጣም ነው የማከብራት እባክሽ ስለ ፍቅር ብለሽ ተይኝ ታዲያ እኮ
ይሁዳ ጌታውን እንደካደው ቅድም አንተም ንስል ለማዳን ስትል ፍቅረኛዬ ናት ብለህ ነበር እኮ የቀልድ ነው ማለቴም ድራማ እኮ ምናምን እየሰራን እና እስካሁን ከኔ ጋር ምን ታደርጋለህ ሂዳ ተመለስ የፈራው መሰለሽ እንዴ ሄዳለሁ እየጠበኩ ነው ምን መሄድን እና ምን መጠብቅ ይመስል እንደ ጉድ ነው መሄድልሽ እንደ ጉድ አረ እባክሽ አፍቅረሽ አታውቂም አፍቅሬ አላውቅም አረ ስለ ፍቅር አምላክሽሻለሁ እባክሽ ተይ ሳውዬ አፍቅሬ አላውቅም አፍቃሪው አንተ መሰልከኝ አው ያው ስለ ፍቅር አምላክም ልልሻለሁ እጅግ በጣም ነው የምወዳት በጣም ነው የማፈቅራት አቢ ፈራሁ ሁሌም እወድሻለሁ ወንድዬ ሆይ ምን ያህል እንደምወድ ግን ታውቃለህ አንቺ እኮ ለእኔ እኮ የፍቅር ትምህርት ቤት ታውቃለህ እንዴ በፍቅር አለም ውስጥ ልጥ ብሎ እንደመጥፋት ምን የሚያስደስት ነገር አለ ያስባል ሰው ከሚወደውና ከሚያፈቅረው ሰው በፍቅር ከማሳለፍ በላይ ምን ያስደስት እውነተኛ ፍቅር ማለት እኮ እንዴ ለራሱ አያስብም ለእውነት ሲል ብቻ ነው የሚኖረው እንዴ እመን እንደኔ በህይወት እስካለሁ ድረስ ያለኝ በፍቅር ስም ቃል ገባለሁ ወጣሁ እየጠበኩ አትሄድም ወዴት ባልሄድስ እሄዳለሁ ደስ ይለኝ ጤነኛ ነኝ አይሽ ግን ደካማ ነኝ ማረበ በለውን ፈታ ያካቸው የሚያልፈው ዲቅላም ደግሞ እኮ የእውነት ጥንዶች ብንሆን ራሱ አናለ አይመስልም ምን ነው ጥሩ ጥንዶች አይወጣ ነው አይሽ ሰዎች ስንባል ፍቅርን የምናይበት የስድስተኛ ስሜት ዋሰታል ፍቅር በራሱ የልብ ቁርኝነት ነው የልብ ቁርኝነትም ቢሆን ቀስ እያለ በመላመድ ይመጣል ፍቅር ልክስክስ አይደል
የሚገባበትን ያውቃል። አንተ 10 ጊዜ ፍቅር ፍቅር የምትለው ስለ ፍቅር ምን ታውቃለህ? አሃ አ ፍቅር አልተመቸሽ? እስኪ እኔ አትረብሽኝ እባክህ። ነይ በእናትሽ ተነሽ አንቺ። ደግሞ እግዚአብሔር መጓጓ ቦታ ጋር ያለው ታውን ዘፈን ነይ በእናትሽ። ታይውሱን አይመችም እኮ ሰጥ ይሄ ሁሉ ለፍልፌ ትገርመልሽ። እሺ ይሄን ጥያቄ አንቺ ተቀበልሽ። እሺ ወንዲ እስኪ አይኖችን በደንብ ተመልከታቸው። ምን ይታያል? ቅንድቦችሽ፣ ሽፋሽፍትሽ፣ በዛ ላይ ደግሞ እቺ ቻይና የምታከራይሽ አይደለም ወንዲ? እስኪ በደንብ ተመልከታቸው። በተለይ አይኖችን ብለውች ዋው እንጂ እኔ ራሴ እኮ ቁጭ ብዬ መጣሁ። አዎ አንተ ባንተ ውስጥ ደግሞ እኔ። አየህ ወንዲ፣ ፍቅር ማለት ለኔ ምን ማለት እንደሆነ ታውቃለህ? ሁለቱን እንደ አንድ ማሰብ ነው። አንተ አንቺ በነግሪሽም ስለማይገባሽ አሁን ምን ልኮ ነው ልት በላም ልት ይሆነም ገዛው ቃል። እሺ ልት Thank you.
አንቺ እቃ ገዛለሽ ብቻ ነበር እንዴ መጣን? ምንም ገዛው ቀይለ። ይሄን ለአንተ ስጦታ መስጠት ስለፈለክኝ አይገርምም? ዛሬ ለካቫለንታይንስ ዴይ ነው። የሚገርም ግጥጥሞሽ ነው። ህይወት እንደዚህ አይነት ጣፈንታ እየጻፈችልን ይመስለኛል። ወንዲ ስጠይ በቃ ነው ይዤ እሄዳለሁ። ወንዴ ለሁለት ሳምንት ብቻ ነው የሚሄደው እንመለሳለን አልኩ አይደል አብዬ አንቺ ሊልሽበት እንዴ የሰው ሀገር ሰው እኮ በዛ ላይ መምር ነው ከማን ጋር አግባባለሁ ይሄ ቤት አንቺ ሊልሽበት ሆነ አቃለሁ አቃለሁ እኔ ማለት ግን ጓደኛዬ ለኔ ስትል ያልሆነችው ነገር የለም የስርጓ ጊዜ ይድግድ እጅ መገኘት አለብን ደግሞ አሜሪካ አይደለም እዚች ጅማ ነው እና ታዲያ ጅማ ከሆነ አንድ ቀን ሁለት ቀን ሲቀረው አትይዥም እሺስ ቢሆን ለኔ ደስ ይለኛል እኮ ግን አንደኛ ሚዛ አድርጋ ስለመረጠችኝ የግድ ይዤ ነገሮች ማስተካከል አለብኝ። አታኩርፋ። ማስቀኛ ስለፈረ እንደ አንቺ አናፈሽ ማለኝ። እንዴ እንዴ የዛሬ ለሳምንት ምን ነው ተቀም? አላውቅ። የፍቅረኛ ሙሽቀን ምን ዋጋ? ምን ዋጋ አለው? የፍቅረኛ ሙሽቀን ለአንተ ዋጋ የለም? አይ ያልተዘጋጀሁበት የፍቅረኛ ሙሽቀን ነው። እንደውም እንዴ በአሁኑ ከኔ ምንም የፍቅር ስጦታ እንዳጠብቅ ካንተ ግን ቆንጆ የፍቅር ስጦታ አጠብቃለሁ አብይ ካንቺ ጋር የማሳልፈው ያንዳንዱ የፍቅር ቀን ያከበርኩ እንዳለው ነው ሰበ አንዲት ቀን ብቻ ተለይታ የፍቅር ቀናት በያላከብር በእውነተኛ ፍቅር የተሳሰሩ ያንዳንዱን ቀን የፍቅር ቀን ነው ብሎ ማሰብ ይችላል በግድ ልክ ነው እንዴ ግን በአለም ላይ ያሉ ፍቅረኛሞች ያቺ ልዩ ቀን የፍቅር ቀን አድርገው ማክበራቸው ራሱ ለይታ ያደርጋት እሱስ ልክ ነው አንተ እኔ እዚህ እንደፍ ስለፈልፎን ይሰማል ምን ያሰብክ ነው ስለፍቅር እና ስለፍቅር ቫላንታይንስ ላይ ስለሆነ ነው አይደል እና ምንና ምን እንደት ልታውቁን ታቀድሽ ማውቃለሁ ገርምሽ ምንና ቤተዋወቅ ነው በሙዝልጥ እና ምን ይጣበስ ስሚ አንዴ አንዱን ሙዝ ወልቶ ልጣጭ ነው ከኋላ ተከትዬው አንስቼ አባቱ እቃ ጥላል ስለው ሳቀብ ባይስ ከበ ነበር የሚገርመው አላስጨረሽኝ ታሪክ ስላልጣመኝ አይመስልም ከዛ ወሰደው አለ ለም ያነሰውና ጋርቤጅስ ስጥል ለካ ከርቀት አቢ ታይ እና እሷም ሳቀችኩ በተለየ ፈገግታ እና በዛው ተጣበሳችሁ ሙዝልጣ ጃጣበሰ እና ይሄው በፍቅር አብረን ይመረ የሚገርም ነው ወቀባችሁ ግን አልቀጠመ ማለት በዚህ በተወደደች ለት በጉያ ስር መኖር ነበርባት በኮኮ ማለት በፍቅር እንጂ ቆንም ማለት እኔ ማምኖ በፍቅርና በፍቅር ብቻ
ግን አንድ ታየልች ትችላል ስካው ስታስተውቅኝ የነበሩት ሁሉ ጓደኞች ናቸው አው ታዲያ አንዳቸው እኮ ቢሆን ስለፍጠኛ ሻላነሱ አው ካን ከመርጥ ጓደኛዬ በስተቀር ማንንም ስለስም ያቀል እሷን ደሞ አመሻሽ ላይ አስተውቀሃል እንዴ ጓደኞች ሆነ እኔ ስለማያስደስተኝ ወይም ደግሞ የሱናዝ መባሪ መጥነኛል ብዬ ስለማላስብ ከማንም ጋር አላስተዋውቀው ደግሞ እኔ በፈለኩት ቦታ እንጂ እሱ በፈለገው ቦታ አገኘኝ ይሄ እኮ ሌላ ራስ ወዳድ ነው አላቅም ብቻዬን መሆን አልፈልግም ያኔ ምለውን ሰው እስከማገኝ ድረስ ከማንም ጋር ሆናል እስከዛው ግን ለማንም ምንም ማሳወቅ አልፈልግም ይሄ የኛ ማለት እስቲ አስቢ የሌሎቹ ሲወጡ ጣፋ እንዴ አንቺን ተስፋ አድርገው የሚቀመጡት አያሳዝኑሽ አስከድጃቸው አይደለም ታዲያ ነኝ ምን አገባኝ እሺ ምን ነው አንተንም እንደነሱ ማረግ መስሎ ኧረ በጭራሽ እያስተዋወቅሽኝ አይደል እንዴ በደንብ ነው ልክ ብለሽ አሁንስ ትንሽ ስለኔ ያለው አመለካከት አልተቀየረም በጭራሽ ማለት አውሬ መስዬ ነው እንደምታየ አዎ እየሰደብከኝ ነው ሁሉ ነገሬን ነጥቀሽኝ ባዶ አረክሽኝ እኮ ራስነህ ራስን ስለምትወድ ባዶ ሆንከው አምንበታለሁ ስለምትለው ፍቅር እንኳን ምንም አታውቅ ፍቅር በህይወቴ ብዙ ወንዶች ገብተው ጎርተውኛል በእርግጥ ላንተ ያለኝን ያህል ስሜት ለነሱ አልነበረኝም ቢኖረኝ ኑሮስ ብዬ ግን ሳስበው ያስፈራኛል ታውቅ ከሚባል አቃለሁ ግን እርግጠኛ ነው ይፈልጋሉ አትስኪ ሞት ካልሆነ በስተቀር ካንቺ እኔ ሞታለሁ ባዶነቴን አስረስተህ ሙሉ ያደረከኝ አንተን ካፈቀርኩ በኋላ ይኸውልሻል ሰው ደካማ ለስተት ፈጣን እኔ ደግሞ አንድ ነገር አውቃለሁ ፍቅር ደካማ ኃይል አፈቅርሻለሁ እኔም አፈቅራለሁ ግን አንድ ነገር ቃል እንድትገባልኝ ይፈልጋል የምችለውን ከማድረግ በኋላ ሁሌም ሆንሻ ከማል ቢጠገኝ ነው ሁሌም ጠቅሻ ሰውዬ አንተ ምንድነው በየደቂቃው የሚያፈዝህ ስማኝ አሁን በደንብ ልንገርህ ፍቅረኛዬ ምንም እርግጠኛ ይሆን አይመስልም ስለዚህ እሱ በደንብ በእኔና ባንተ ፍቅር እርግጠኛ እንዲሆን ግጥም አርገ ካንፈረንስ ሳመኝ አዎ ሳመኝ እንዴ መሳም ሰውዬ የምናገረው አማርኛ መሰለኝ ሳመኝ እሺ ምን እሺ ነው ስምሽ ግንባሬን ሰውን ለማስቀናት ፍቅረኛሞች እንደሆነ እርግጠኛ እንዲሆን ምን ነው የምትስመኝ አላረገው ምን ማለት ነው እግዚአብሔር መሐላችን ምስክርነት በቆመበት ስፍራ ፍቅርን ቃል ገባውላት የሞዳት የማፍቃት ፍቅረኛለች ደህና ራስን ወደ ሞት ትመራለህ ሰው ተጨቆ እንኳን ራሱን ያጠፋል እንዴ እንኳን ለሚወዱትና ለሚያፈቅሩት ሰው ፍቅርና እስካሁን ለተንበጨበጭኩት እንኳን ይበቃል ወዴት ነው የምትሄደው ወዴት ነው የምትሄደው ወደ ደሳሳ ጎጆ ለፍቅር ከመውትኩም ልቡት ናንተ ሞክ በቃ ና ገላለሁ ና ገላለሁ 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 ደውለሽ ነበር? አዎ ደውዬ ነበር። ሰርፕራይዝ ላደርግ ስለፈለኩ ነው።
ደግሞ ትልቅ ስጦታ ስለሰጠኝ አመሰግናለሁ። ሃፒ ምንድነው የምትቀልጂው? የምን ስጦታ? ተረጋጋው እንዴ። እሷ ሰለም ትባላለች። የሰርጓ ጊዜ ምልኩላት ጓደኛዬ ነች። እሱ ደግሞ ባለቤቷ ነው። የሁሉ ፈተና የሁሉ ነገር ለኔ ነው? አይደለም በፍጹም አይደለም። አቢ ትክክል አይደለሽ። ተረጋጋ። ትያየሽ ነው እንዴት እንደተጠላላጥኩ? ምንድነው ይሄ? በቃ ተይ። አይደለም ወንድም። ይሄ አንተ ከልቤ ሰጠኝ ፍቅር ስጦታ ነው። ወንድም ከዚህ ዘመኔን ካንተ ጋር ብኖር ደስ ይለኛል። ታገባኛለህ? አይሆንም ብለሽ ዘላለም ይነሳስታል። ከማንም እና ከማንም አላፈቅሽ። ለምን ወጣለ? በጣም